ሰላም ሰላም፣ ጤና ይስጥልን የሀበሻ 369 ቤተሰቦች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ የማሳያችሁ እንዴት በስልካችን ዩቲዩብ ተምኔል እንዴት መስራት እንደምንችል ይሆናል ማለት ነው። እስከ መጨረሻው ድረስ ተከታተሉኝ፣ አመሰግናለሁ። በመጀመሪያ የሚያስፈልግን ነገር ፒክስላ የምትባል አፕሊኬሽንስ ከፕሌይ ስቶር ላይ ማውረድ ይጠበቅብናል ማለት ነው። እንደምትመለከቷት ቺናት አፕሊኬሽኗ ፒክስላ ትባላለች። እሷን ከፕሌይ ስቶር ላይ ማውረድ አለብን። ሊንኩን ዲስክሪፕሽን ላይ ያስቀምጥላችኋለሁ፣ አያሳስብም። አሁን ወደ ስራ እንገባለን ማለት ነው። በጣም ፈጣን የሆነ ቪዲዮ ነው ማሳያችሁ፣ ምክንያቱም እያንዳንዱ ነገር ማሳየት ስለማልችል በጣም ይጠቅማቸዋል የሚለውን ነገር አሳያቸዋለሁ ማለት ነው። አሁን ወደ ስራ እንገባለን፣ እንነካዋለን። እዚህ ጋር እንደምትመለከቱት ከታች የተለያዩ አይነት ፎርማቶች አሉ። ኢሜጅ እንዴት ቴክስት እንዴት መጻፍ እንደምንችል፣ ስሪዲ ቴክስት ምናምን ብዙ አይነት አለ። እሱን እናንተ የፈለጋችሁትን አንድ ቀን ወስዳችሁ መርጣችሁ ይስማማናል የምትሉትን መስራት ትችላላችሁ። እኔ ግን አሁን ማሳያችሁ ቀለል ያለ ነገር ስለሆነ ባክግራውንዱ ነጭ መርጣለሁ ማለት ነው። ነጭ ከመረጥኩኝ በኋላ እንግዲህ የምፈልገው ዩቲዩብ ተምኔል ነው። ስለዚህ ዩቲዩብ ተምኔል ደግሞ የራሱ የሆነ ኢሜጅ ሳይዝ አለው። ስለዚህ እሱን አጀስት ማድረግ አለብኝ። እዚህ ጋር ሶስት ነጠብጣብ አለች፣ እሷን ነካለው ማለት ነው። እሷን ከነካ በኋላ ኢሜጅ ሳይዝ የሚላለ ኢሜጅ ሳይዝ እነካለው። ከዛም በኋላ ፕሪሴት ከስተም ነው ባይ ዲፎልት የሚሰጣችሁ፣ እሱን መቀየር አለባችሁ። ዩቲዩብ ተምኔል የሚላለ እሱን ዩቲዩብ ተምኔል ትነካላችሁ። ስትነኩት ዊድሱ እና ሄቱን ራሱ አውቶማቲካሊ አጀስት ያደርግላችኋል ማለት ነው። ስለዚህ እሱን ካረጋችሁ በኋላ ኦኬ ትሉታላችሁ። በመቀጠል እዚች ጋር አሁን ለምሳሌ ኤ የምትል ምልክት አለች። እሷ ኤ የምትጠቅመው ቴክስቶችን ምናምን አድ ለማድረግ ነው። እዚች ጋር የማሏ ምልክት አለች፣ ስቲከሮችን አድ ለማድረግ ድሮ ለማድረግ ለምሳሌ እንደዚህ ድሮ ማድረግ ትችላላችሁ ኢሜጃችሁ ላይ። ሰው በጣም ይጠቅማል። ሌላ ደግሞ እዚህ ጋር ማሳያችሁ የሁለት ድርድር ነገር ነች። እሷን ስነካ እዚህ ጋር ከለር ትራንስፓረንት ኢሜጅ ሳይዝ ምናምን የሚል አለ። አሁን ከለር የሚል አለ። እሷን ከለር እነካታለሁ። ከነካሁት በኋላ እንደዚ አይነት የተለያዩ ከለሮችን አገኛለሁ ማለት ነው። ቀይ አለ፣ ሰማያዊ፣ ዚጋ ደማቅ ሰማያዊ፣ ነጭ፣ የተለያዩ ከለሮች አሉ። በእነዚህም ከለር ደስ ካላራችሁ ዚጋ ፕላስ ሚሊዮን ሳይን መርጣችሁ የራሳችሁን ከለር ዚጋ አጀስት ማድረግ ትችላላችሁ ማለት ነው። እሱ በእናንተ ይወሰናል ማለት ነው። እኔ ለምሳሌ ቀይ ስለምፈልግ ቀይ መርጣለሁ ማለት ነው። ከዛን ራይት ካልኩት በኋላ በመቀጠል አሁን የምፈልገው ኢሜጅ መጠቀም ፈለግኩኝ፣ የሆነ ምስል መጠቀም ፈለግኩኝ። እናንተ የራሳችሁን ምስል መጠቀም ትችላላችሁ፣ ወይ የራሳችን ምስል መጠቀም አንፈልግም ደስ አይለን የምትሉ ከሆነ ፒኤንጂ ዊንግ የሚባል ዌብሳይት አለ፣ ዲስክሪፕሽን ላይ አስቀምጬላችኋለሁ። የተለያዩ ፒኤንጂ ፎቶዎችን በነፃ በሃይ ኳሊቲ በነፃ ማውረድ ትችላላችሁ። ፎቶ ደግሞ አድ ለማድረግ በመጀመሪያ እዚች ጋ የምትመለከቱት የፕላስ ሳይን አለ፣ እሱን የፕላስ ሳይን እጫናለሁ ማለት ነው። ከተጫንኩት በኋላ እንደዚህ አይነት ነገሮች ይመጣሉ። ቴክስት፣ ከረንት ዴት፣ ስቲከር፣ ሼፕስ ሚላለ። እኔ ፍሮም ጋላሪ ነው ፎቶ ማስገባት እንፈልገው ሰው። ከዛን ጋላሪ የሚለውን መርጣለሁ። ከመረጥኩ በኋላ ዳውንሎድ ስላረግኩት ዳውንሎድ የሚል ፎልደር ላይ ነው የሚቀመጥልኝ። ሰው ዳውንሎድ የሚል ፎልደር ፈልጋለሁ። እዚህ ጋር እንደምትመለከቱት አገኛለሁ አለ። ሰው የፈለጉትን ኢሜጅ መርጣለሁ ማለት ነው። ከመረጥኩኝ በኋላ እዚህ ጋር እነዚህ ሳይዙን አጀስት ማድረግ ችላለሁ ማለት ነው። ሳይዙን በምፈልገው መንገድ አጀስት አረጋለሁ እንደዚህ። አሁን የምፈልግበት እንትን ነው ማለት ነው። ኢሜጁን እንደምታዩት አስታኪ ጨርሻለሁ ማለት ነው። አሁን ጽሁፍ ማስገባት አለብኝ ማለት ነው። ጽሁፍ እንዴት ነው ማስገባው የሚለውን አብረን እናያለን ማለት ነው። እዚህ ጋር ኤ የምትል ምልክት አለች። እሷን ኤ ከጻፍ ከነካ በኋላ የፕላስ ሳይን አለች፣ ቴክስት ነች።
እሷን ነካለው ማለት ነው። እዚህ ጋር ኒው ቴክስት የሚል ይመጣል። ከዛም በኋላ እዚች ጋር እንደምትመለከቱት ኤዲት የምትባል የፔንስል እንትን ትመጣለች። እሷን ነካለው ማለት ነው። ከዛም በኋላ ይሄኛውን አጠፋዋለሁ፣ ኒው ቴክስት የሚለውን። ከዛን የምፈልጉትን ቴክስት እዚህ ጋር ትጽፋላችሁ ማለት ነው። እነዚህ ከጻፋችሁ በኋላ እዚህ ጋር ማሳመር ትችላላችሁ። ከዛን በኋላ ኢሜጁን ሳይዙን እነዚህ አጀስት ማድረግ ትችላላችሁ ማለት ነው። ተለቅ ማለት አለበት ኢሜጅ ሳይዙ። ከዛም በኋላ እዚህ ጋር መታችሁ ኢሜጁን ሰሌክት ካረጋችሁ በኋላ ስታይል የሚላለ ስታይሉን ትነካላችሁ። ከዛን የቢ ምትል ምልክታለች እሷን እነካለሁ። ቦልድ ነው የሚያደርግልኝ። ከፈለጋችሁ ኢታሊክ ማድረግ ትችላላችሁ። ከፈለጋችሁ ከታች ስርዝ እንዲሆንላችሁ ማድረግ ትችላላችሁ። የፈለጋችሁትን ማድረግ ትችላላችሁ። አሁን በጣም በቂ ነው፣ ሳይዙም ተመችቶኛል። ስለዚህ አሁን ቀጥታ ማድረግ የምችለው ሁለቱን ፎቶ እና ጽሁፉን መርጅ ማድረግ አለብኝ፣ አንድ ላይ ማጣመር አለብኝ። ስለዚህ እሱን ለማድረግ እዚች ጋ የላየር ምልክት አለች፣ እሷን ነካለው ማለት ነው። እሷን ከነካው በኋላ እዚች ጋ ራይት ኤክስ የምትላለች፣ እሷን ራይት ኤክስ ነካለው። ከነካ በኋላ ሁለቱን ቦክሶች ራይት ራይት አደርጋቸዋለሁ። ከዛም በኋላ እዚህ ጋር መርጅ የሚላለች፣ እሷን እንዲህ ስነካት አር ዩ ሹር ዩ ዋንት ቱ መርጅ ዘ ሰሌክትድ ኦብጀክት ይላል። ኦኬ ላለው ማለት ነው። ኦኬ ካልኩት በኋላ አሁን ጽሁፉና የልጅቷ ኢሜጅ አንድ ላይ መሄድ ይችላል ማለት ነው። ስለዚህ በቀላሉ እንደዚህ ክሬት ማድረግ ትችላላችሁ፣ ተምኔል ማለት ነው። የተለያዩ ነገሮችን መጨመር ትችላላችሁ። ኢሜጅ ኤክስፖርት ያደርጋችሁ በቃ ቤዚክ እንትኑ ይሄ ነው። ሌላ ምንም አዲስ ነገር የለውም። ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ምርጥ ቪዲዮ እመለሳለሁ። ጥያቄ ካላችሁ ጥያቄያችሁን ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ ማለት ነው። አመሰግናለሁ። ሰላማችሁ ይብዛ።